متاقوت هي برنامج زاغولي مصات بنك كواليا مصات كاربمون بيسامنتو يا مزاجاجو برنامج نو برنامجو يتلايو غطاميان دراسيان الفلسفنا سوتشن يا حساب سوتشن بتلاي يرسو گداي لاي لمن نغاغر يميغفا يميغفافا حساب يزو يتنسو صافتن يمنغابزبت كامبابيان غار يمناستوقبت كارنايقوچاچو كوداجوچاچو غارا يمنوايبت برنامج نو زاري انقدا يارغنو بقربو يامس قتم ادمي بتسنيا رئيس مصافي اسنببن دكتور بدلو واقجران نو قويتا اندنا درك فقادنيا هونو بمگنيتو يتسمان اكبروس يگلصن ود مرك اندي متا غابزولين እንኳን ደህና መጣ እንኳን ደህና ቆያችሁ እንዴት ናችሁ ያምስ ግጥም እድሜ የሚለውን ራስ ያዩ አንዳንድ ሰዎች ኦ አዲስ መጻፍ አዲስ የግጥም መጻፍ አወጣ ይላሉ ግጥም አድናቂዎች አንዳንዶቹ ደግሞ አይኔ ለግጥም እስከዚህም ነኝ ይላሉ እና ራሱ ራሱን አለ ምክንያት አልመረጥከውም ያምስ ግጥም እድሜ ከሱ እንጀምራለን በተለይ ደግሞ ሎራ ስለተባለችዋ ሴት ርሱ ልክ ነህ ከታተመ በኋላ ነው ያየሁት ብዙዎች ከታተመ በኋላ በተለይ እዚ ባዛር ነበር ባዛር ላይ ሰዎች ይመጡና መጽሐፍ ይመርጣሉ ቻልና አርምጃን ያልተከፈለ ስለተና ያም አለ ስትላቸው ልጅቷ ቅድስት አይ ግጥም አንፈልግም ማለት ጀመሩ ኖ ይሄ ግጥም አይደለም so ከዛ እኔ እንትን አልኩና ሰርች ማድረግ ጀመርኩና ግማሹ ሰው ግጥም አርጎ ነው እኔ ግጥም ስለምጽፍ ግጥም አርጎ ነው እንትን የሚለውና ግጥም የሚፈልግ ነው መጽሐፉን የሚያነሳው so ትልቅ ተሰሰርቷል በዛ ረገድ እንዳውም ክፍላ ሀገር ሄደው አይ የግጥም መጽሐፍ አንቀበልም ብለው አዝዋሪዎች ሁሉ አዋሳሁን እኔ ደውዬ ነው ግጥም አይደለም ብዬ ነው እንደገና እንትን ያልኩት so ምናልባት ሁለተኛው እትም ላይ ሌላውኛውን አንዱ ሾርት ስቶሪ ርዕስ አድርገን በሌላ 6 ሾርት ስቶሪዎች ናቸው በሌላ ሾርት ስቶሪ ርዕስ እንዲወጣ እየተባለ ነው ዊል ሲ ዛት ግን ብዙ ሰው ግጥም አርጎ ነው የገመተው ሎራን ላልከው ያምስ ግጥም እድሜ እኔ በጣም የምወደው ስቶሪ ነው ስቶሪውን መጻፍ ያሰብኩት የሶስት አመት ተማሪ ሆኜ ነው ወርልድ ሊትሬቸር ስማል ስለነ ፔትራርክና ሎራ አንብቤ ወነተኛ ታሪክ ስለሆነ ውስጤ ነበር ፔትራርክ ከነ ዳንቴ በኋላ የመጣ ጻፊ ነው ጣሊያናዊ ነው ኢቭን ለነ ሼክስፒርም የሶኔት አጻፍን ያስተማረው እሱ ነው የሚባለው በ12 17 አካባቢ 13 አካባቢ ኖረ ጻፊ ነው ሶ ጣሊያን ወደ ፈረንሳይ መጣና አልሚንግተን የምትባል ቦታ አንዲት የስክለትለት አንዲት ሴት ያያል በጣም ቆንጆ ሎራ ትባላለች ከዛ በኋላ ሺ ዋዝ 17 አመቷ ነው ወልዳለች የፈረንሳይ መስፍን የልጁ ሚስት ነበረች በዛን ወቅት ከዛ አይቷት ይሄዳል በአጋጣሚ እሷ እንደገና ሲመለስ ካመታት በኋላ ሞታለች በ37 አመቷ 13 ልጅ ወልዳ ነው የሞተች አያጣታል እዛው አልሚንግተን ላይ ቤት ይከራይና ይቀመጣል ከዛ በኋላ 300 ሶኔቶች ጽፋል ለሷ ማለት ከሞተች በኋላ አናግሯት አቅም አይቷት አቅም ሽወዝ beautiful ለሷ የጻፉት የጻፋቸው ሶኔቶች ናቸው እንዳውም ፔትራርካን ሶኔት ይባላሉ ልክኛ የጸጋየ ቤት እንደምንለው እዚ ፔትራርካን ሶኔት ብላችሁ ብትገቡ ታገኙታላችሁና ይሄን ታሪክ ድሮ ነው ማቀው ነኝ የዛሬ 30 አመት ምናምን ሊሆን ይችላል so fascinated ስላደረገኝ ይመስለኛልና ያምስት ግጥም እድሜን ያን የጻፍኩት ያንን መሰረት አድርጌ መጀመሪያው ላይ የሮላን ታሪክ ያምስ ግጥም እድሜ የሚለውን ስቶሪ ጻፍኩት ሶ
يرسم ميادركوت لزانو بدام مود ستوري سلنبر كازيو غار بتازا اهون بدلوك جراسي بال غتامينو اتاتش لبولد رجاجم لبولد راسينو يلبولد ساتوشن صافينو صافته ونيتنو اندوم زي من تسنوت يتاينيال بزو غطموتشن بماقرب يتواقل متوال بنكراتشن نا غتامي تونيت سيصف በጣም ጥሩ ይሆንለታል ተብሎ ይታመናል ይታያል ጸጋይ ገብረ መድንም ስናይ አብየ መንግስቱ ለማንም ስናይ ገጣሚዎች ናቸው እና ልክ ከዚህ በፊት ደብተራው የተሰራ አለ አይደል ነሽመል አብራይ ሰሩት እንደዚህ ይሄንንም ልዑል እዚህ ውስጥ ያምስ ግጥም እድሜ ውስጥ ያለው ልዑልን ሳነብ ደብተራው ትዝ ይለኛል የሚያመሳሰላቸው ነገር ያለ አይመስልም የሱ ነው ካራክተሩ እሱ ነው እኔ አንድ ያምስክተ መድሜ ላይ ራሱ ሁለት ስቶሪ ነው ያለው ሁለቱም ውስጥ ልዑል ነው ያ ልዑል ጻፊው ልዑል ነው ሶ ሌላም ጋር ልዑል ጻፊ ያስብ የስጽፍ የማመጣው ልዑልን ነው ተራውም ላይ ልዑል ነው እንትን ያለው እንዳልከው ሌላው ይሄ ጻፊ ተውኔትና ገጣሚ ያልከው ብዙ ጊዜ ወራረሳል የ ቋንቋ ፓወር ነው እኔ መጀመሪያ መጻፍ የጀመርኩትም እንደምታቀው ተውኔት ነው አሁን ሱራፌል ቴድሮስን ነው ትራፌል ተካ ለመጀመሪያ ጊዜ በጎንደር የዘመንት ሚል ለአንድ አመት የታየ ቲያትር እሱ ላይ ነው አክት ማድረግ የጀመረው ከዛ ፍካትና ፋቂዎች ቁልቁል ማደግ እነኚህ ቲያትሮች ነበሩ ከዛ ወደ ግጥም ከሁሉም በፊት ግን ያው መታቀው ያ ስፔር ፓርት ነው ምለው አንድ ኖቨል አለ 85 የጻፍኩት ኖቨል ነው ያ ኖቨል ሌላ ታሪክ አለው ራሱን የቻለ ኖቨል የሚሆን ታሪክ አለው 85 ተጽፎ ወደ 400 ምናምን ገጽ ነው ለማሳተም መጥቼ እዚህ ከያኔ ነኝ ጎርጎራ አስተማሪ ነኝ ያኔ የመርካቶ ነጋዴ ብሉ መጻፍ አሳተም ነበር ትዚል እንደሆነ ከጻፍ ይተረጎማል የነሲዲኒ ሼልደን በጣም ፍሎሪሽ ያረገበት ዘመን ነበር ሊትሬቸር ልቦለ ትርጉም በተለይ ሶ 11 ሺህ ብር ለ5 ሺህ ኮፒ 11 ሺህ ብር ለጠኔ ከጎርጎራ ስመጣ ትራንስፖርት አውቶቡስ ተበድሬ ነው የመጣሁት ሶ 11 ሺህ ብር ለትም ላመጣ አልችልም እንደገና በታይፕ ነው ያኔ ኮምፒውተር የለም በታይፕ የተጻፈውን 3 ቅጂ በፌስታል አረኩና ሳይንስና ቴክኖሎጂ አንድ ጓደኛ አለኝ ጌታቸው መንግስቱን ታቀዋል ጠፍቷል ሲሄድ የለም እሱ ለዘበኛው ይሄንን ለጌታቸው ስጠው ብዬ 3ቱንም የታይፕ ቅጂ አስቀመጥኩ ጎንደር ይኩኔ ከዛ ያው በመሃል ጌታቸውም ጠፋ የት እንደሄደ ሳይታወቅ በአመቱ ስመጣ የለም እነኛም 3 ቅጂዎች የት እንደሄዱ ሳይታወቅ ጠፉ አፍተር ከአራት ነው ያ ከሆነ ይሄ የሆነው 85 ነው እኔ በ91 ዓመተ ምህረት ውጭ ሀገር ለትምህርት ሲሄድ እዛ ሳይንስና ቴክኖሎጂ ሰራይ ነበር በሪሁን እሱንም ይታቀው መስለኛል ፒኤችዲውን ይማራል ተቀበለኝ አንድ ጊዜ 6-7 ወር ከቆየም በኋላ ያንን ጽሁፍ ምን አረከው አለ የቱን ጽሁፍ አ ያ አንድ ጊዜ ለጌታቸው ማንጥተ አስቀምጠህ ነበር እንዴት አወቅ ስለው አይ ዘበኛው እኮ የለጓደኛ ሰው ቃ አስቀምጦልታ ሲለኝ ሳየው በድሉ አቅጅራ ይላል አንዱ ነው ሰኩታል እና አንብቤ ቤቴ አለ አለኝ አለ ቤት አው ፊልድ ወርክ ሲመጣ ይዞልኝ መጣ አንድ ኮፒ አለ እጅ ላይ ከዛ የመጀመሪያ ጽሁፍ ነው አሁን አንድ ጊዜ አንድ ልክ እንደ ስፔር ፓርት ተከምበታለሁ ቱ ቢ ፍራንክ በጣም ወዳቸውን ኤክስፕሬሽኖች ወስድና ምጽፋቸው ወይ ልቦለድ ውስጥ አሁን ቻካና ርምጃ ውስጥ ያስገባውታል ያልተከፈለ ስለት ውስጥ ያስገባውታልና አሁን እሱ እንግዲህ በቁሙ ያለቀ ነው ታውኔትን በተመለከተ ጋሻባተ ነፍስን ያማረውና ገጣሚ ተውኔት ጸሐፊ መሆን አለበት ይላል ነው ናቹራሊ ይላል
دببن منغستون صقاين يا نسال انت يتوكو يا تياتر سلال تمارك نو الناسو تياتر سلال تماركو سلال تمارو نو علنا سلا تياتر اندتاك اوتيلو مسرات አለብህ ايهن تاريخ تاكو يونا بلو كذا اوتيلون مدرك لاي بوطا بسوستنيا ور يمولو غزي تياتر صفته سطعني الله اني ازغاجو الله علي بزي ديل اني اوتيلو مسرات جمركو زيت عند كان كربوال اديس اباب يونيفرسيتي تياتر انتلاي سرانو اني نابب اوتيل هونن مكفچاو لاي سو نو مزغاو لاي ني مسرتنا عزيزا ديمونا هنا عند كان نو انتني تبالو كذا غاشابات موته اسو مود تياتر بيس زايغبا قر اني ام تياتر وسال صفو قرو كلم نغر قر ايوه نو ايش اهون لك قدم من دالكو لب ولدو راسو ليلا تاريخ اندالو اني ما انداندي لجنتهن يوطاتنتهن كزي زيو مدرك لا يما يصاف قدل لا يمدي سنورا ب بما يرسو غطمنوچ يتمولا حيوت نو يالفكو نا اهون ازي يسنه صوف افكروت يالاچو لنباب ليو كبر يالاچو سوتش يالونا ትምርትም ይሆናል ብዬ አምናለሁ በልጅነት የታየ የተፈጸመን ታሪክ ወደ ኋላ ጊዜ ወደ ልቦለድ ሲቀየር በምን መንገድ እንደሆነ አሁን እዚህ ላይ ጨረር ጥብቆና ሀገር እንደገና አድክሞ መግዛት እነዚህ ሁለቱን ማየት ይችላል አንዳንድ ጊዜ የምናቃቸው ነገሮች እኔ በማቃቸው ነገሮች ዙሪያ ነው የምጽፈው ብዙ ጊዜ አንዱን የምታቀውን ነገር ትይዝና ውስጥ ሳብሰለስል ይቆይና እንዴት ዲቨሎፕ ላርገውና እሱን ሐሳብ ይልግለጽበት ነው አሁን ይሄ የደራሲው ጣጣ ማህበራዊ ሰቡን ለማስተማር እንዲምና የሚለው እሱ በኋላም ይመጣ ነው ያያሲ ጉዳይ ነው ግን እኔ ስጽፍ ለራሴ ስትራይክ የሚያረጋኝ ነገር እንዲ ቢሆን ጥሩ ነው ለምሳሌ አድክሞ መግዛት አንድ የጓደኛችን አባት አሉ እንዛ ላይ አሉ ቄስ ናቸው እና ልጁን ብሔራዊ ሆነን ሲተርቡት ምን ይባላል ምን ይሉታል ጓደኞቹ አባቱ በጋ ግድ አድክሞ መግዛት የታወቁ ናቸው ይባላል ከከተማ ይወጡና ያደግንበት አካባቢ በጎች ይዘው ሲመጡ ባላገሮች እየተከተሉ ይሄ በግ ስንት ነው ይባላል ትልቁ መርጠው 60 ብር 50 ብር 30 ብር ሊሆን ይችላል ያን ሶ ይሄ ምን አለ ይላል ፌሮ ዱላ አላቸው ከዘራ ይሄ ቀንድ ብቻ አይደለም ቀንዱን ይመትታል በጉ ቀንዱ እንደዚህ ላል ሌላ በግ አይነኩም እየተከተሉ ከተማ ሲያው ያበግ እንደ ፍሪምባ እኮ የለውም ይሉና ፍሪምባውን በፈረው ይወጉታል ይጣመማል ደሞ ምንድነው ላት የለውም የፍየል ጭራ ነው እንደ ተዋሰው ብሎ ጭራውን ይዘ ይገልብጥ አረፋ ይደፍቃል ከተማ ሲደርስ ሶ እንዳውም በሽተኛ ነው አልገዛውም ሲሉ ባላገሩ ይነደና በቃ በ10 ብር ይገዙታል ከዛ ወስደው እውነት ነው ውሸት እንዳያስታችሁና በ10 ብር ይገዛሉ ምናምን ሰጠጡት በጉንትን ይላል እና የከሊ አባት በግ አድክሞ መግዛት አንደኛ ናቸው ይባላል እና ይሄ ኮንሰፕት ከዛን ጊዜ ጀምሮ አለ አሁን አድክሞ መግዛት ወደ ፖለቲካው ደሞ ስናመጣው ዘ ሴም ቲንግ እንዴ የማከላዊ ምርመራ ነው ከዛ ጋራ ያያስኩትና መጀመሪያም ሄደህ እነቱን ብትነግረው አምን መርማሪው መደብደብ አለበት ሄደህ መጀመሪያ ምን እንደነ ይሰራው ስትለው አይ እኔ አሁን አሸባሪ ነኝ ወይም እንደዚህ ነው ስለ ነኝ ብትለው ይደነግጣል መርማሪው መደብደብ አለበት አየህ እና ከዛ አረፋ ደፍቀህ ምን ስትል ያኔ እውነት ነው ሸትም ቢሆን ሶ ሁለቱን ሳይመንቲኒየስሊ ነው ልክ ሰውየው በጉን እንደሚያደክሙት ያም ወንጀለኛውን አድክሞ ነው የሚገዛው ሁነቱን ሲያገኝ ዛት ዚት ልክ እንጂ ቆፍሮ ማይን ሚነራል እንደማውጣት ነው የሚያዩት መርማሪዎች እና ሁለቱን ነው ሪሌት ላደረገው የሞከርኩት በማቃቸው ያው በመጣቀው ነገር ላይ አይደለም ተነሳው ያን ነጻጸርክበት መንገድ በጣም ተስማምቶኝ ነው ያ የልጅነት ትዝታ ለካስ ልክ እንደ ቅኔ ሆነ በልጅነት ያየኸው ሰም እንደባብ ሲጨመርበት እድሜ ሲጨመርበት ወርቅ አገኘ ከዛ ልክ ከዛ አምባገነንነት ማለት ይሄ ነው
የመርማሪዎች ሚና ለካስ ይሄ ነው። በጣም ያደከሙን ስለሚገዙን እንደዚህ ብዙ አይነት ነገር ስለለ ጥሩ ለትናንትናም ለዛሬም ይሆናል። በነገራችን ላይ ልክ ይሄኛው ጨረር ጥብቆና ሀገር እንዲሁም ይሄ አድክሞ መግዛት ያልተከፈለ ስለት ላይም ያለው የሚጨመረው ትረካ ወደፊት ወደኋላ ወደፊት ወደኋላ ይያለ ትናንትናና ዛሬን በማስተያየት ላይ የተመሰረተ ነው። መምህር ሲኮን ግን አሁን አንተ የመምህር ታያቸዋለህ ይወጣሉ ድርሰቶችን ታላጫጭር ልቦለዶችን እንደዚህ አሁን ከመምህር ዶክተር በድሉ ወቅጅራን እያናገርኩ ነው ማለት ነው። አዎ እኔ መምህር ወኝ ጽፍ ያላቅም። ለምሳሌ ይሄን የኔ መጽሐፍ አንድ ሰው ገምግምልኝ ብሎ ቢሰጠኝ እንደ መምህር ነው የማየው። እና ይሄ መሆን የለበትም ይሄ መሆን የለበትም ይሄ መሆን የለበትም አውጣልለው ይችላል። እንደ ጸሐፊ ሆኜ ሳስብ ግን ሁለቱን አላገናኛቸው ሌላ ሰው አይቶ እንደዚህ ነው ስለ አዎ ነው ምለው ታቃቸዋል። እንደ ሐያሲ ሁለቱን ማገናኘት በጣም ይከብዳል። እንደ ሐያሲ ስትሆን ታቃቸዋል፣ እንደ ጸሐፊ ስትሆን እኔ አሁን ለምሳሌ ያልተከፈለ ስለቱም ውስጥ እዚሁም ውስጥ እንደዚህ ባልተጻፈ ምለው አለ እንደ ግምገማ ሳይሆን ነው። ግን እሱ አንዳንዴ እንደ ጸሐፊ ስትሆን ንጻነትን ትፈልጋለህ። እያፈረስክ መሆኑን እያወቅህ ትጽፈዋለህ። የሾርት ስቶሪን ፕሮፐር የሆነ ደንቡ ለራስህ የምፈቅደው ፍሪደም አለ እስከዚህ ድረስ ይሄዳለሁ ብለህ። ሶ ሁለቱ በጣም የተለያዩ እንትኖች ናቸው። እኔ እንደ መምህር ሆኜ ከጻፍኩ ምንም መጻፍ አልችልም። ባይ ዘ ወይ ራሴን እየገመገምኩ አብዛኞቹ የኛ አገር ሰዎች በተለይ ፖለቲካል ሴንሰርሺፕ ላይ ያለውም የጸሐፊ ችግር ያ ይመስለኛል። በተለይ በደርግ ጊዜ የነበረው ሳንሱር ታውቀዋለህ፣ ምን እንደማያልፍ ታውቀዋለህ። እኔ ለመጀመሪያ ጊዜ የጻፍኩት የማይወለድ ያልተወለደ ጽንስ የሚል የሶስት የሾርት ስቶሪ ሁለተኛ ዓመት ሆኜ ኩራዝ የሰጠው ስራ እሱ ነው። የመጀመሪያ 11 ሾርት ስቶሪዎች ናቸው እንዲታተም። ስድስቱ መታተም ይችላሉ፣ አምስቱ መታተም አይችሉም። ስድስቱ ግን ከሌላ ሰው የሁለት ሰው የሶስት ሰው ስራ ያሳትም ነበር ኩራዝ ሲሉኝ፣ አይ ያኔ ጎረምሳነ ብቻዬን ካልሆን አልፈልግም ብዬ እንትን አልኩ። እና ለምሳሌ ሳንሱር ላይ ልንገር፣ አንድ የማይሽር ቁስል የሚል ሾርት ስቶሪ ውስጥ የጥረቷን ፍሬ የማትመገብ ህይወት፣ ደብዳቤውን ማነብል ኩራዝ የጻፈልኝ ላይ አንዳንድ የሰፊውን ህዝብ ለትግል የማያነሳሱ ጸራቢዎት እንትን የሚሉ አባባላች አሉ። ለምሳሌ የማይድን ቁስል ውስጥ የጥረቷን ፍሬ የማትመገብ ህይወት ለበለጠ ጥረት አትነሳሳም ይላል አንዱ ካራክተር። እንግዲህ ይታይ በዚህ አረፍተ ነገር መጽሐፍ አይታተምም ሲባል ይሄ አረፍተ ነገር የጥረቷን ምክንያቱም የተሰጠው አናሊሲስ 13 ዓመት ነው 15 ዓመት ሰፊው ህዝብ ለአብዮቱ ተጋድሎ የጥረቱን ፍሬ አልተመገበም ማለት ነው። ሰውን ይሄ ለትግል አነሳሳም። ይሄንን ካወቅኩ ወዲያ ለህትመት እያስብኩ ከጻፍኩ እንግዲህ ራስን ኤዲት ማድረግ ጀምራል። ይሄ ሰፊውን ህዝብ አነሳሳም እያልክ እየሰረስክ ሶ መተው ነው በቃ። እና ልክ በእንትንም እንዲሁ ነው፣ በመምህርነትም ከጻፍክ እንዲሁ ነው። ልክ ይሄ ግጭቱ የምናቃቸው አለ መቼቱ ሴራው የሚለው አለ እንዲህ እየጻፍክ ሴራው ብለህ ካሰብክ እንዲህ ብለህ አለቅ መጻፍ አችልም። ሶ ያንን ታስገባና እኔ ስጽፍ እስከዛሬ ስለ ህጎቹ አስቤ አላቅም። በኋላ ግን ከታተመ ምናምን በኋላ አያቸዋለሁ። እና አንዳንዶቹ እንደ ማንኛውም ኢትዮጵያዊ ደራሲ ስህተት አለባቸው። በሊትሬቸር እንትን ስታይ ኢትስ ኦኬ። አንዳንዴ ፐሪ ያደርጋል መማር ብሎ የሚያምኑ አሉ። አንዳንዶቹ ደግሞ መማር የበለጠ ያተጋል፣ ከተማርኩ በኋላ እጄን ሰበሰብኩ ብሎ የሚያምኑ አሉ። ወደ ድርሰት ሙያ ትወና ውስጥም አንዳንዶቹ ደግሞ የበለጠ የማደርገውን እንዳውቅ አረገኝ። ግን ደራሲ ሲጽፍ ይረሳዋል እንደተባለው መማሩን ምንም ጥርጥር የለውም። ማለማወቅ ደፋል ያደርጋል፣ በጣም ደፋል ያደርጋል። ጥሩ ነው ደግሞ ደፋል ስትሆን፣ አለማወቅን ሳታውቅ ነው ደፋል የምትሆነው። ስለዚህ ከልብ ነው በቃ የምትደፍረው፣ ምንም ችግር የለውም። አዎ ግን አውቀህ መድፈር ያስቸግራል። ከኋላ ይስቅብሃል ራስህ ላይ ታውቀዋለህ። ለምሳሌ በሐሰት ልትደፈር ብትል ከኋላ የሚጎተጉትህ ነገር አለ። ግን ሳታቅ
أني عند عندك زين ديت نبمك أنا لنقرأ كلام بما يقصوك سيدافرو لمسالي أهون أني professionally سلا فيدل ويم سلا أورثوغرافي أقاله بتأم بزوم ببياله بزوس في بتهاله نعم إن هندينا ستيل عنده تناستو أنت من أباك تقال لنا إيه هندينا سيل دسائر أسك أنا إيه كون دينو إلهال بكا سو خالب بلو إن أنت ستاتنا أنت سلام تاكن تفرال أيه سات تاك سدفر ترونو أكو مدفراي تشال ونتنا ወደ ታዳሚው ሄዳለሁ ቀድሞ ግሰፈው ዝም ስትል አንዲት ጓደኛችን የነገረችኝ ታሪክ አለ አባታችን አለች በፊት የቀበሌ ሊቀመንበር ነበር ከቀበሌ ሊቀመንበርነት ከተሻረ በኋላም ቢሆን ግን እንትን አለው ተደማጭ ነው ቤት ውስጥ ማይመጣ እንግዳ የለም ማይመጣው ማይመጣ ችግር የለም መፍቴ ይሰጣል እናታችን ተፈራዋለች እኔም በጣም ነው መፈራው ቀና ብለን ሁሉ አናየው እና ማን ነው እንደዚህ ያደረገው ብሎ ሁሉ ይስጠይቅ ምክትል ሊቀመንበር ይሉታል እነግረዋለሁ ይላል ተሽሮ እንኳን ኃይል አለው እና እንዲህ በመደዳ ነው ቁጭ ይያሉ እሺ አንተስ ጉዳይ ምንድነው ያለም ያናገረው ከዚያ በኋላ አንድ ቀን እናቴ እንዴት እንዳገኘች አላቅም ድፍረት ምን አለ እንደዚህ ሁሉንም ሰውን ባንደምታብሰው ችግራችን ሁሉ እንደምትቀርፈው ላንድ አፍታ ጓዳውን ቤትህን ብታይ አለችው ደነገጥን አለች ዞር አለና ዝም በይ ሰፊውዝ ይቀድማል እንግዲህ በሰፊውዝ ስም ብዙ ወድቀን ተነስተናል አንዱ እንደዚህ ሰፊውዝ ስትል በዛ በቀሽብር ግዜ ነው እና ወጣቱ ሲታፈሱ ያባሯቸዋል ቆመት ይዘው እና አንዱ ሮጦ ከፊል ለፊ ሳይመል ሰንሰሌ ታቃላችኋል ገብቶ ተደብቋል ጭንቅላት ለካ ከኋላ ሌላ ይጥብቃ ያዋል ይመጣና በዛ ዱላ ጀርባው ከሰፊውዝ የል ታመልጥ ነው ብሎ እንግዲህ አንድ ያብዩት ተበቃው ሰፊውዝ ሆነ ሶስት ሰፊውዝ ባል አየ አዎ ተወካይ ያብዩት ተበቃው ሰፊውንስ ነው የሚንቀሳቀሰውና ሰፊውዝ የማይሆነው ነገር የለም እንዳደረከው ይሆናል እሺ እዚህ መደዳ ስላገኘው በጣም ደስ ብሎኛል እና ያው አት ስለሆነ ወደ ጥያቄ ልግባ በጽሁፍ ስናይ ሁለት አይነት ጻፊዎች አሉ ይባላል ማለት እነተኛ ድብተት ወይም ግጥም እንደሆነ ስለ ፍቅር የሚጽፉ ከሆነ ፍቅርን ቢያውቁ የተሻለ ነው ወይም ደግሞ ስለ ችግርም ከሆነ ችግርን ኖሮት ቢያልፉ እነተኛ ይሄ ህይወት የለበሰ ድርሰት ይጽፋሉ ይላሉ አንዳንዶች ደግሞ በኢማጂኔሽን ጀስት በቃ ሊመስል ይችላል ምን ሊሰማው ይችላል የሚለውን ኢማጂን አርገው የሚጽፉ አሉ እና አንተ ከየትኛው ወገነ እና የትኛው ከሁለቱ የትኛው ህይወት የለበሰ ሊሆን ይችላል ይበለጠ አመሰግናለሁ እኔ እንዳልከው ለምሳሌ ፍቅርና ያልከው እኔ አፍቅሬ አላቅም አለልህም ኢማጂን የምታረጋቸው ነገሮች አሉ ሪሊ ሊትሬቸር ውስጥ ኢማጂን የማይደረጉ ነገሮች አሉ ያለ ኢማጂኔሽን መጻፍ አይቻልም ኢማጂኔሽን የሚያስፈልገው አንድ ነገር ለማወቅ ብቻ አይደለም ለማወቅ እንዴት ፊል እንደምታደርግ ለማወቅ ሳይሆን ያንን እንዴት መግለጽ እንደምችልም ለማሰብ ፊሊንግውን ኤክስፒሪያንስ እኮ ሁሉም ሰው አለው የፍቅር ኤክስፒሪያንስ አለ አይደል ግን ያንን ሰዎችን ሊነካ አርገህ የምጽፈው ነው እኔ ፐርሰናሊ በራሴ ኤክስፒሪያንስ ላይ ተመስርቼ የጻፍኳቸው ነገሮች ይበልጥ ይስቡኛል አጋጨዋለሁ በነገራችን ላይ የሚያመጡትን ኢምፐርኬሽን ካልሆነ በስተቀር ኳሊቲ የስነ ጽሁፍ ኳሊቲያቸውን ከጻፍኩ በኋላ አስቀምጬ ሳነባቸው አጋጨዋለሁ ለኔ አንባቢያን ላይ ሌላ ኢፌክት ይኖራቸው ይችላል ነገር ግን ከኤክስፒሪያንስ ብትነሳ አንድ ነገር አለህ እኮ እንደማለት ነው ርሾ ይዘህ ትነሳለህ እንደማለት ነው ከዛ ኢማጂኔሽን ካለ ደግሞ ይሄን እንዴት ላርገው እኔ ለምሳሌ ጨረር ጥብቆና አገር ብዬ ጻፍኩትን ሾርት ስቶሪ እዚህ ውስጥ ወደ ኋላ ራሴን ሳየው የመጨረሻ መቆሚያ የሱ ነው የሆነች በር ቤት የሆነ ጻል ልጅ
يا زالاي تبكو تبكو إيه تبكو ثقالج كميسنا كيس زي زيلاي درت هال يا بالعمر وكاكي مبالال كذا أجر مول مول متأكل أجر برت هرقي في راسينا علو كذا بتهاش ميدان شلو وده تهاش هير بدمي استاك مارك وزالاي نم نالبا سوست تامت تقول ويم أرات تامت كذا وند موجيت مرتبيل ميد سيالكسو سيد نيسالك إسكاي كوبيجي كأنا ستلدم وشرر إنساتو تشارلو زافو تشارلو بنا سمحال ميمد أشرر على سو في ثين على كوم زور سلكن الزجاجة كورج نفروك أولو متزبات كيس سالات كاميس نجار نا أجر من فلت كروج كذا سارو منامن في ثين من الدم مسلا لكم لما جم راك زي كذا بحالا تمرت في السجوا في ثين تها أتبا كونجون كبلا ناتي ستاي في ثين لما جم راك زي مستاوت كونجوا يالولج تمرت في أمستامت منامن تمرت في السجوا كذا في توجه له تايت بكون ناقرو لاي فيت سو يمون كذا سو يعني فيجن هو اللي متقبل وده ستوري ملوت ياهون إيماجين تدرجو شرط بكون ناقر يزا كونتينيشن زنبلو دايري أرجو كمساف وده شور ستوري بكير تلال هندزي ست النسا كذا بوا ياهون يا إيفن كو يعني اللي مايت إيماجينشن أسفل لقى يعني اللي مايت من نايون نجر لمايت هون ديلي من نايون نجر سنتو تشاجنن من نايوننا زيوست من ناس كمتو بس أن تعلن زنبلا كذا بحالا يعني نزه دمو كذا قاعد يتشاوك ديفلوب مارك ياسفل لقال براس لاي انت سيمبالنو من يلال غاشاواته ان بيتي كن نايلو تشون بناون غطامي يكو يسيرنا كاربام سات براي نو ترو ترو يفكر غطموچن ميصفو يلا كذا ادلم بييني كغاشي غار كذا 3 4 مصافوچن كطافكو والا اياواچو هناتون نو يمجمرياو يفكاتنا فاقيوچ ك2 ك79 جمرو ل20 مت يصافوناچو يوطاتنت منفس زمن منفس تغلون يونيفرسيتيون منام تايوال كذا ونت مالت وسط كذا يمچرشا 3 توچ وسط ك 75% بلاي يفكر قدموچ ناتچ اي تغلون لنسو توكو مالتنا لوطاتوچ اني ودزي ود دمو وطاتوچو ميصفوت بتاي يا نو يزمن منفس يغابال اي انت اليفيت متارگهو نغرال وطاتوچو اندزا ينت قدم يصفالو انت دمو لوبت بوتا يسطت يدال اني اون سصف يمجمريا كرايتيريا ውበት ነው የቋንቋ ውበት ብዙ ጊዜ ከወጣቶች አሉ ይሰጡኛልና አንድ ገጽ አንብቤ እናገራለሁ ሁለት ገጽ አንብቤ እናገራለሁ እነግራለሁ ለልጁ ለምሳሌ መጽሐፉን አምጥቶ ሰጠኝ ልጅ አንድ ገጽ አንብቤ ቁጭ አርጌ جون دوية ترتشون أن عرس لمسافة، because عندو عرس لاي أسرهان دي عرسنا عرس تتكايف، أنا ما بواي تبقى بينهم مسافون، ونتين نملاو، مكياتهم بقان قانو ميجلس أو مسافة، كلام ما واحد ما يجلس أو اللي سرا يجلاندي، بكلام ما مسالة. ስለዚህ ልጁ አረፍተ ነገር ስቶሪ የለውም ማለት አይደለም ስቶሪ ካለ ውጭ ሀገር ምን አለ መሰለ እንዳለ ይቀጥራሉ ስቶሪ ያላቸው ሰዎች ጻፍ ይቀጥሩና ጥሩ ጥሩ ያጽፋሉ እየተናገሩ ያጽፋሉ ሶ ስቶሪ ያለው ሰው ጻፍ ይመፈልግ አለበት በቋንቋም ይችል ሰው ሶ ይሄንን ካየው ዘ ሴም ቲንግ ግጥም ላይም አይና አንዳንዱ ሳይመጣ ወይ ሐሳብ ሊኖር ይችላል የግጥም ቋንቋ ግን አይደለም ስለዚህ ይሄ አንተ ገጣሚ ልትሆናችልም ይየናገራለሁ ለራሱ ለፍቅረኛው ሊገጥም ይችላል ደብዳቤ ሊጽፍላት ይችላል ነገር ግን ለፐብሊክ የሚሆን ግጥም ለማምጣት ቋንቋ መቻል ያስፈልጋል በቋንቋ ነው የሚገለጸው ዲቨሎፕ ሌላ ይመጣል በንባብ ይመጣል በነገራችን ላይ ቋንቋው ካለው ልጁ ኤክስፒሪያንስ እና ንባብ እየጨመረ ሲሄድ የሚጽፈው ነገር እኔ ለምሳሌ ጥሩ ቋንቋ ይዞ ግን እንቶፈንቶ ከሆነ ይዘቱ ኢንካሬጅ አረጋዋለሁ አለዋ ቋንቋው ስለዚህ ያነበበ
experience unka fiyarega wede mezaf indimihed yaleza qwanqwa sayichil birkana sademo baka le gwadenyochu yambibsu at least 60 kemato miyagein tsuf mon allebet publicly minebeb meto kemato fatari rasu fitsum yone fitret ayfetrim so meto kemato ndiyona tetebkim